ጋራሲያ ማለት በእንግሊዘኛው ቡልድነስ ማለት ነው በአማርኛ ጥግ የደረሰ ድፍረት ማለት ነገር ግን ፓራሺያን የሂብሩ ቋንቋ ሲያብራራው ቅንጣት ታክል ጥርጣሬ የማይገባው ቅንጣት ታቃላችሁ ፍሬ ማለት አይደለም የፍሬ ሽርፍራፊ ነው ለከን አተም ማለት ለምንም ነገር ባምላኩ ታምኖ ወደፊት የሚገሰግስ ፍጹም አማኝ ፍጹም ደፋር የሆነ ማለት ነው ፓራሺያ ማለት ይሄ ቃል መንፈሳዊ ቃል ስለ ፍጹም እምነት ፍጹም ቦልድነስ ስንነጋገር እዚህ ፍጥረታዊ ዓለም ላይ ባለ ብቻ ሳይሆን ከመንፈስ ዓለም በሚመጣ ከባድ እውነት ውስጥ መገለጥ የሚያስችል ኃይል ማለት ነው ፓራሺያ ዳዊት ፓራሺያ የሚለው መንፈስ በላዩ ላይ ነበር ስለዚህ በቃሉ ውስጥ እንደዚህ ይላል ተራሮች ቢናወጡ ምድር ብትናወጥ ተራሮች ተነቅለው ወደ ባህር ቢጣሉ እኔ ግን አልፈራም ፓራሺያ ካዲያ ሩሳቫዲያማ ምድር ብትናወጥ ምድር ስትናወጥ ሰው መቆም ያለው የለው ተራራ ነው የቀረው ተራሮች ተነቅለው ወደ ባህር ቢጣሉ ምን ቀረ የቱ ጋር ቆሞ ነው አልፈራም የሚለው ባባቱ አማዲያ ቡሳ ፓራሺያ እግዚአብሔር የሃይ የመንፈስ ቅዱስ ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ምን ይላል ዞስ ፊርስ በልባችሁ ላይ ብዙ ፍርሃት ያላችሁ ኢስ ናት ፍሮም ጋድ ኢስ ፍሮም ዴቪል ከሰይጣን ነው ከእግዚአብሔር አይደለም ሰው የሆነ ነገር አይቶ ምድር ስትሸበር ወዮ ብሎ ጭንቅላቱን ሲስ አንተ ግን እላይ ላይ ፓራሺያ ስላለ ቲንግስ አር ኮንትሮል የሚያስፈራኝ የሚያስደነግጠኝ የለም ትላለህ ሐዋርያ ሥራ ምዕራፍ 4 ቁጥር 31 እናነባለን ምዕራፍ 4 ቁጥር 31 እንደዚህ ይላል ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ በሁሉም መንፈስ ቅዱስ ሞላባቸው የእግዚአብሔርንም ቃል በግልጥ ተናገሩ ድፍረት የሚለው ቃል በእንግሊዘኛው ሲተካ boldness በሚል ተተክቷል የማይናወጥ የማይንቀጠቀጥ የማይሸበር በእግዚአብሔር ፊት በድፍረት ቃል የሚናገር በዚህ ቃል ሐዋርያቶቹ ከጸለዩ በኋላ ከተንቀጠቀጠ በኋላ በድፍረት የእግዚአብሔርን ቃል ተናገሩ የሚለው ቃል ሰበኩ ጥቅስ ጠቀሱ እንደሚለው ሳይሆን በግሪክኛው ትርጉም ወይም በሂብሩ በዕብራይስጥ መጽሐፍ የሚተረጎመው ቃል የሚናገረው እግዚአብሔር በዘመን መካከል ለነሱ የነገራቸውን ያንን ከሰማይ የመጣ ቃል ደግመው በድፍረት መናገር ማለት ነው ለምሳሌ እግዚአብሔር አሻግራችኋለሁ ብሏቸው ያላቸውን ሰዎች በድፍረት እግዚአብሔር ያሻግረኛል ሰው ሲናወጥ እሻገራለሁ ብሎ መናገር ማለት ነው ኢያሱ የፓራሺያ መንፈስ ነበረበት ስለዚህ እግዚአብሔር አምላክ ስለ ከነዓናውያንና ስለ ከነዓን ምድር የተናገረውን ቃል ደገመው አንዳንዶቹ ግን የጠላቶቻቸውን ርዝመት ስልክ እንጨት የሚያክል ቁመታቸውን አይተው እኛ ግን በፊታቸው እንዳንበጣነን እነኚህን ማሸነፍ አንችልም ሲሉ እግዚአብሔር ለኢያሱም ለሁሉም ተናግሮ ነበረ ነገር ግን ኢያሱ የፓራሺያ መንፈስ ስላለበት ጥላቸው ከላያቸው ተገፏል እንደ እንጀራ ይሆኑልናል እናሸንፋቸዋለን አለ እግዚአብሔር መጣና ከነዓን ትገባላችሁ ሙሴ ሞቷል አሁንም ያስገባችሁ ኢያሱ ነው ብሎ ተናግሮ በሁሉ ፊት እንደሚገቡ ነግሯቸው ኢያሱ እስቲ የጠላቶቻቸውን አቅም ሄዱና ሰልሉና ንገሩኝ ብሎ ሲነግራቸው ስልክ እንጨት የሚያካክሉ ከነዓናውያን ራሳቸውን ሲያነጻጽሩ እነሱ አንበጣ እነዛ ስልክ እንጨት ይሄ አይሆንም አሉ እግዚአብሔር ቢናገርም ብለው ወደ ኋላ ሲመለሱ ኢያሱ ሰማዋት ምን ያካክላሉ አረ ብታይ ከዚህ ተነስቶ ስልክ እንጨት የሚያክል አንዱ ወጣል ቁመታችንን ለማለካካት አጠገቡ ስንቀውም እኛ በእነሱ አንበጣንና እነኝንማ አይቻልም ዝም በል እግዚአብሔር ተናግሯል እግዚአብሔር ተወርሳላችሁ ብሏል ስለዚህ እነኚህ ኤናቃውያን እነኚህ ረጃጅም ሰዎች ጥላቸው ከላያቸው ተገፏል እኔ ያንን ስልክ እንጨት እጎርሰዋለሁ አለ ፓራያ ባሲያማ አንድ ሰው ፓራሺያ ይበል የፓራሺያ መንፈስ ከገባበት እግዚአብሔር ይበልህ እንጂ ይዘን የምትቆመው የእግዚአብሔር ቃል ሲናገር ኢዩኤል ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ ቀጥቅጡ ደከመው እኔ ብርቱ ነኝ ይበል ይሄ ቃል ነው ዞስ ኦፍ ዋ ዊክ ሳይም ስትሮንግ ዞስ ኦፍ ዋ ሲክ ሳይም ሂል ዞስ ኦፍ ዋ ፑር ሳይም ሪች ለምን ካልከኝ እግዚአብሔር ያለህ ነው ደካሞች ብርቱ ነኝ በሉ የታመማችሁ ተፈውሻለሁ በሉ ድህነት የሚሰማችሁ ባለጠጋ ነኝ በሉ ለምን ይህን ቃል በሙላት መናገር ማለት ነው ፓራሺያ ማለት ሁለተኛ ነገሥት ምዕራፍ 6 እና ምዕራፍ 7 ምዕራፍ 6 ላይ እንደዚህ ይላል ቁጥር 25
ላይ በሰማርያም ታላቅ ራብ ሆኖ ነበር ንሆም ያህያ ራስ በ50 ብር የርግብም ኩስ የጎሞርም ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት እዚህ ሰዓት ላይ እንግዲህ የፓራሲያ መንፈስ ያለበት ሰው ያስፈልጋል እዚህ ሰዓት ላይ የሚያስፈልገው is not an economist መንግስታቶች በእንደዚህ አይነት ውጥረትና ረሃብ ጊዜ ኢኮኖሚስቶችን ይጠራሉ እንዴት አርገው ሴቭ አርገው ነገሮች እንደሚሻገሩ እንዴት አርገው አጠራቀመው ህዝባቸው እንደሚያበሉ ነው ከባድ ጽኑ ረሃብ የሆነበት ሰዓት ነው በንጉስ አካባቢ ኢኮኖሚስቶች አሉ እና ሰው እንደ ቅጠል በረሃብ እየረገፈ ነው the person who have parasia is important ተመልከቱ ፓራሲያ በላዩ ላይ ያለበት ሰው ሁለተኛ ነገስት ምዕራፍ 7 ቁጥር 1 ኤልሳም የእግዚአብሔርን ቃል ስሙ እግዚአብሔር እንዲህ ይላል ነገ are you crazy እብድ ነው እንዴ ሰውየው የሚያስብል ነው ፓራሲያ ሲኖርበት እንደ እብድ ነው የምታወራው ነገ መቼ ተዘርቶ መቼ ታጭዶ መቼ ተወቅቶ ወይስ በምን አይነት ፕሌን እርዳታ መጥቶ ነው ነገ የሚለው ቶሱን ካልኩሌሽን ነገ በሰማርያ ከተማ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል በሰማርያም ታላቅ ጥጋብ ይሆናል ድገመው እስቲ ኢኮኖሚስቶች እንደዚህ ሳይሉ አይቀሩ ደገመላቸው መቼ ነው የምትለው አትሊስት ትንሽ እባክህን አታሳፍረን እስከዛሬ ብዙ ትንቢት ተናግራል እዚህ ላይ ፌል ልታረግ ትችላለህ ቢያንስ የዛሬ አመት በል ወይም የዛሬ ሳምንት እንደው በጣም ከበዛ እንኳን የዛሬ ወር በል ሲሉት አልልም ነገ እንዴት ታጭዶ አላቀልህም I have the spirit of parasia በቦልድነስ እናገራለሁ የእግዚአብሔርን ቃል አላወጣለሁ ነገ ካልኩ ነገ ይሆናል አረጴዛ መጥቶ የተነሳ ሁሉ ይመስልኛል በንዴት የቆመ ሁሉ ይመስልኛል ብድግ አለና እንግዲያውስ አንተ የምትናገረው እግዚአብሔርን ታምነ ነው አይደል አዎ ሲለው እግዚአብሔር የሰማይን መስኮት ቀዶ ከዛ በረከትን ቢያፈስ እንኳን አንተ ያልከው አይሆንም ማለት ዞራድና ፓራሲያ ነገ አንተ አታይም ይህን ቃል የሚያምኑ ሰዎች ብቻ ያያሉ አንተ ግን አታይም የእግዚአብሔርም ሰው እንደተናገረው በሰማርያ ከተማ ታላቅ መትረፍረፍ ሆነ ከዚህ ግፋ የተነሳ ያኛው ኢኮኖሚስት የሰማይ መስኮት እንኳን ቢከፈት ያለው የማያምን ሰው በሰው ተረግጦ በንጉሱ ፊት ሞተ ነው የሚለው ፓራሲያ